ክርስቶስ ትንሣአ ሙታን በዐቢይ ኃይሎ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁንልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁኑልን። እንዲሁም ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች እያላችሁበት የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ሁላችሁም ይህንን መርሃ ግብር በየሥራ ቦታችሁ በየመኖሪያ ቤታችሁ በእምነት የምታደምጡ የቅዱሳን ረድኤት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ ሳትሰለችሁ ላይክ ሰብስክራይብ በማድረግ እንዲሁም ለሌሎች እህቶችና ወንድሞች በማዳረስ ሸር እያደረጋችሁ መንፈሳዊ ግዴታችሁን ስለተወጣችሁ የቅዱሳኑ በረከት ይድረሳችሁ፣ አሜን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ ስለምንለቅ ወደ ቻናላችን በመግባት የምታገኙ መሆኑን እንገልጻለን። አሁንም በድጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን፣ አሜን። እንኳን ለሊቀ መልአኩ ለቅዱስ ገብርኤል ወርሃዊ መታሰቢያ በዓል እንዲሁም በዚች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የሉል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች የቅዱሳን መላእክት የቅዱሳን ሰማዕታት የቅዱሳን ጻድቃን ወዳጆች ከዚህ በመቀጠል የሊቀ መልአኩ የቅዱስ ገብርኤልን ድርሳኑን እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ልዩ በሚሆን በቅዱስነቱ የሚቀድስ በምስጋና ሁሉ የሚመሰገን አብ ከልጁ አይበልጥም፣ ወልድም ከአባቱ አያንስም። በእርሱና በልጁ መካከል የሚቀዳደሙበት ቀን የለም። ሁሉ ከእርሱ ተገኝቷል፣ ሁሉ የእርሱ ገንዘብ ነው። ሁሉ ስለ እርሱ ተገኝቷል፣ ሁሉን በመሃል እጁ የተያዘ ነው። ሁሉ ከእግሩ በታች የሚገዛ ነው። ከእኛ ዘንድ ለእርሱ ምስጋና ይገባዋል፣ ለእኛም ከእርሱ ዘንድ ስርየት ሁሉ ማግኘት ያሻናል። የመላእክት የሰማያት ሁሉ ሰራዊት አለቃ የሚሆን የቅዱስ ገብርኤል ድርሳኒ ነው እንላለን። በግንቦት 19 ቀን የሚነበብ የሚነገር ጸሎቱና በረከቱ ከአገልጋዩ ጋር ይቅር ይለን ዘንድ ለዘላለም አሜን። ናቡከደነጾር በነገሰ በ18 ዓመት ርዝመቱ 60 ክንድ የሆነ ወርዶ 6 ክንድ የሆነ የወርቅ ምስልን አሰራ።
ዱራን በሚባል በባቢሎን በራ ሁሉ አቆመው አለቆችም መሳፍንቱም መኳንንቱም እንዲሰበሰቡ አዘዘ ሀገሩም ታላላቅ ሰዎችም የባቢሎንን ህዝብ ሁሉ ንጉስ ናቡከደነጾር ላቆመው ለምስሉ ምርቃት ሁሉ እንዲመጡ አዘዘ ንጉሱም በምስሉ ፊት በመቆም በዚያን ጊዜ አዋጅ ነጋሪዎችን በብዙ አሰምቶ ጮኸ አሕዛብም ህዝቡም ሰራተኞችም እናንተም ንጉሱም እንዲህ ይላል አሏቸው የነጋሪት ድምፅ የበገና የመሰንቆ የዛጉፍ የቃጭል የከበሮ ድምፅም ሙሉ ዘፈንም ጨዋታም በሰማችሁ ጊዜ ንጉስ ናቡከደነጾር ላቆመው የወርቅ ምስል አገልግሉ ተገዙ ስገዱ እያሰገዳና ያልተገዛውም ያልሰገደውም ወዲያውኑ በሚያቃጥል እሳት ጉድጓድ ይጥሉታል ብሎ አዋጅ አስነገረ ህዝቡም የነጋሪት የበገና የመሰንቆ የዛጉፍ የጫወታ መሳሪያዎችን ድምፅ በሰሙ ጊዜ ንጉስ ናቡከደነጾር ላቆመው ምስል እሺ ብለው ተገዙ ለእርሱም ሰገዱ ከዚህም በኋላ የፋርስ ሰዎች መጥተው አይሁድን አግኝተው ከናቡከደነጾር ዘንድ አጣሏቸው አካሰሷቸው ለባቢሎን አውራጃ ሥራ የሾምካቸው ሰዎች አሉ ሲድራቅ ሚናስና አብዲናጎ የሚባሉ አንተ ንጉሥ ለዘላለም ሕያው ነህ አሕዛብ የነጋሪት የበገና የመሰንቆ የቃጭል የከበሮ የጫወታ የሊን ሁሉ ድምፅ በሰሙ ጊዜ እንዲመጡ ብለህ አዘ ነበር ንጉሥ ናቡከደነጾር ላቆመው የወርቅ ምስል እንዲሰግዱና እንዲያገለግሉ ብለህ አዘህ ነበር ንጉሣዊ አምላክህንም አላመለኩም ትእዛዝንም አልተቀበሉም አንተ ላቆምኮ ለወርቅ ምስልም አልሰገዱም አሉ ንጉሥ ናቡከደነጾር ያን ጊዜ በብዙ ተቆጣና ሲድራቅ ሚናስ አብዲናጎን አምጧቸው ብሎ አዘዘ መጥተውም በንጉሡ ፊት ቆሙ ንጉሥ ናቡከደነጾርም ጠየቃቸው ሲድራቅ ሚናስና አብዲናጎ እውነት እውነት ነው ወይ አምላኬን አናመልክም ማለታችሁ ለሠራሁት ለወርቅ ምስል አትሰግዱምን ብሎ ጠየቃቸው አሁንም የማትሰግዱ በእንቢታው ሁሉ የምትጨክኑ እንደሆነ የነጋሪት የበገና የዘንጉና የከበሮ ድምፅ ዘፈን በሰማችሁ ጊዜ የማትሰግዱ ከሆነ ያን ጊዜውን ሁሉ በሚያቃጥል እሳት ጉድጓድ ውስጥ ሁሉ ይጥሏችኋል ከእጄ የሚያድናችሁ እግዚአብሔር ማን ነው እርሱ የትኛው ነው አላቸው ሲድራቅ ሚናስና አብዲናጎ መለሱለት ንጉሶ ይህንን ነገር ልንመልስልህ ልንቀበል ሁሉ አልፈቀርንም አሉት እኛ የምናመልከው አምላካችን በሰማይ አለ እርሱ ከአንተ እጅ ሁሉ ከእሳት ሊያድነን ይችላል ንጉሶይ ከዚህም ሁሉ እንደሚያድነን አንተ ታውቃለህ ልታውቅ ይገባሃልም አሉት አምላክህንም አናመልክም ለሠራኸው ለወርቅ ምስልም አንሰግድም አሉት ያን ጊዜ ንጉሥ ናቡከደነጾር በብዙ ተቆጣ ስለ ሲድራቅና ስለ ሚናስ ስለ አብዲናጎ የፊቱ መልክ ሁሉ ተለወጠ ፈጽሞ የሚያቃጥል እሳት ሁሉ እንዲያነዱ አዘዘ ኃይለኞች አርበኞች ሰዎችም ሲድራቅ ሚናስና አብዲናጎን አስረው ከእሳቱ ጉድጓድ ውስጥ እንዲጥሏቸው አዘዘ ከቀሚሳቸውና ከጫማቸው ጋር እግራቸውና እጆቻቸውን ሁሉ አስሯቸው እሳትም በብዙ አንድደው ከእሳቱ ጉድጓድ ውስጥ ጣሏቸው የንጉሡ ቃል ኃያል ነውና እሊህም ሦስቱ ሰዎች ሲድራቅ ሚናስና አብዲናጎ እጃቸውን እንደታሰሩ ወደሚነደው እሳት መካከል ጣሏቸው በእሳቱም መካከል እየተመላለሱ እግዚአብሔር አምላክን አመሰገኑ ከዚህም በኋላ ጭፍሮቹ ከንጉሡ ዘንድ ሁሉ ማጣለታቸውን አልተውም ስለ እሳቱም ውስጥም ሁሉ አድሮ ማድሪጎ የወይነ ሐረግ ሁሉ ቅንጭብጭብ ቁልቋል ጨመሩበት የእሳቱ ነበልባል 49 ክንድ ያክል ወደ ላይ ተመዞ እየወጣ የእሳቱ ላንቃ ሁሉ እየተዘዋወረ በውጭ በጉድጓዱ አጠገብ ሁሉ ያሉትን ከለዳውያን ሁሉ ያቃጥል ነበር
የእግዚአብሔር መልአክ ሊቀ መልአኩ ቅዱስ ገብርኤል አናንያ ዛሪያ ሚሳኤል ወዳሉበት ወረደ። የእሳቱንም ነበልባል ሁሉ መታው፣ እርሱም እንደ ነፋስ ቀዘቀዘ። የእሳቱም ነበልባል ምንም ምን ሁሉ ሊነካቸው አልቻለም፣ ለመውጣትም ሁሉ አላስጨነቃቸውም። ያን ጊዜ ሦስቱ ሰዎች ሲድራቅ፣ ሚናስና አብዲናጎ በአንድ ቃል ያመሰገኑ እግዚአብሔርንም በእሳቱ ጉድጓድ ውስጥ ነው ያመሰግኑት ነበረ። የአባቶቻችን አምላክ እግዚአብሔር ይመስገን እያሉ ስቡህ እሱ ነው፣ ልዑልም ለዘላለም እርሱ ነው። ናቡከደነጾርም ሲያመሰግኑ በሰማቸው ጊዜ አደነቀ። ፈጥኖም ተነስቶ ሁሉ ቆመና አሽከሮቹን እንዲህ ብሎ ጠየቃቸው፣ አስራችሁ ከእሳቱ ጉድጓድ የጣላችኋቸው ሦስቱ ሰዎች አልነበሩምን? ንጉሥ ሆይ አዎን አሉ። ንጉሡም እንዲህ አለ፣ እኔ አራት ሰዎች ከእሳቱ ሁሉ ተፈተው በእሳት መካከል ሲመላለሱ አየው። የነካቸው ነገር የለም። አራተኛው ፊቱ የእግዚአብሔር ልጅ ይመስላል። ከዚህም በኋላ ናቡከደነጾር ወደሚነደው እሳት ጉድጓድ በር ሄዶ የልዑል እግዚአብሔር አገልጋዮች ሲድራቅ፣ ሚናስ፣ አብዲናጎ ወደዚህ ኑ ውጡ አላቸው። ሲድራቅ፣ ሚናስና አብዲናጎ ከእሳቱ ጉድጓድ መካከል አፈፍ አፈፍ ብለው ወጡ። ያን ጊዜ መኮንኑ፣ ሹማምንቱን ሁሉ፣ የንጉሡን አለቆች ሁሉ፣ በዚያ ዘንድ የነበሩት ሁሉ ተሰበሰቡ። ያን ጊዜ ሰዎቹ አካላቸውን እሳት እንዳልነካቸው አዩአቸው። የራሳቸውን ጸጉር እንዳለበለበው፣ የፊታቸውን መልክ ሁሉ እንዳልጠቆረ፣ የጢስ ሽታ እንኳን እንደሌለ አዩአቸው። ናቡከደነጾር ለምድርና ለሰማይ ንጉሥ ለእግዚአብሔር በፊታቸው ሰገደ። አሁንም የምወዳችሁ ወንድሞች ሆይ አምላካችን እግዚአብሔርን እለምነው፣ ምንም ምንም ሁሉ በፊቱ ብበድልም እንኳን እርሱ በደላችንን ይሰውራልና ስለ ድካማችንም ይታገሳልና ያለውን ሁሉ ተወዳለ። ከፈጠርከውም ሁሉ ምንም ምንም ቸል የምትለው የለም ብሎ መክብብ ሁሉ እንደተናገረ ዳግመኛ ሁሉን ሁሉ መፍጠርና መግዛት ሁሉን ይቅር እንደምትል ታደርጋለ ብሎ እንደተናገረ ይህን ሊቀ መላእክት ቅዱስ ገብርኤልን ይልክልን ዘንድ በዚህም በወዲያኛው የሚያድነን ዘንድ ሦስቱን ወጣቶች ሲድራቅ፣ ሚናስ እና አብዲናጎ ከሚነድ እሳት ጉድጓድ ሁሉ እንዳዳናቸው ሁሉ ራሳችንን ሁሉ እናዋርድ እንለምነው፣ ያለ ትሕትና ሥራ ሁሉ አይፈጸምምና። ትሕትናስ ሥራን ሁሉ ለማስፈጸም ምድር ናትና ብሎ መጽሐፍ የተናገረውን ዳግመኛ ለአፋችንም ሐሰት መናገር አናስለምድ እንዳለ ዳዊትም ሐሰት የአመፃ ራስ ነው ብሎ እንደተናገረ ዳግመኛም አቤቱ በጥላ ስር ሁሉ ማን ያድራል ብሎ መንፈስ ቅዱስን በጠየቀ ጊዜ ለባልንጀራው ምሎክ ሁሉ የማይከዳ ነው አለ። በወንጌልም የማይረባ ነገር የሚናገር ሁሉ ይፈረድበታል ተብሎ እንደተናገረ ሁላችንም በክርስቶስ አደባባይ ፊት ራሳችንን እንመረምር ዘንድ አለንና ጸሎቱና በረከቱ አገልጋዩን ይጠብቅ ለዘላለም አሜን። የሊቀ መልአክ የቅዱስ ገብርኤል ታምሪ ነው። ልመናው በጥምቀት የተወለድነውን ሁላችንን የሚጠብቀን ለዘላለም አሜን። ኒቅሎን የሚባል አንድ ሀገር ነበረ። በዚያም ሀገር በሊቀ መላእክት በገብርኤል ስም ቤተ ክርስቲያንን ሁሉ ሲሰሩ ፈቃዱ ሊቀ መላእክት ቅዱስ ገብርኤል በፊታቸው ተገልጦ ቦታውን ሁሉ ወስኖላቸዋል። እርሳቸውም ዘንድ ሁሉ ሳለ አንድ ወር ያህል በሆነ ጊዜ የሚሻውን ሁሉ ትፈጽምለት ዘንድ
አውር ንግስ ሁሉ ጠየቃት ስለ ቤተ ክርስቲያኑም ስራ ከንጉስ ሁሉ ተለምኝኝ ዘንድ ወዳለው ብሎ ጠየቃት። የሊቀ መላእክት የገብርኤልን ቤተ ክርስቲያን እንደሰራ ወደ ሀገሬ ሁሉ ይሄድ ዘንድ እንድሰናበት ነው። ንጉሱም ወደ ሀገሩ ይሄድ ዘንድ አልፈቀደለትም። አውርም ሁሉ ብዙ ያዝን ነበር። በዚያች ቀን ታላቅ የብርሃን ልብስ ለብሶ ሊቀ መልአኩ ገብርኤል ታየው። እርሱንም ባየ ጊዜ በብዙ ደነገጠና ከምድር ላይ በግንባሩ ተደፍቶ ወደቀ። ሊቀ መላእክት ገብርኤልም ሁሉ አነሳውና አውቀኛለህን ብሎ ጠየቀው። እርሱም ጌታ ያላውቅህም አለው። ጌታዬ አንተ የሰማይ ሁሉ አምላክ እንደሆንክ አይደለምን? እንደሆነ ሁሉ እስኪ ንገረኝ አለው። ንጉሡ እኔስ ከአሁን በቀር እንዲህ ያለ የዘላለም ብርሃን የመሰለ ምንም ነገር ፈጽሞ አላየሁም። አንተን ሁሉ ከመፍራት የተነሳ ሰውነቴ አልቦኛልና። ሊቀ መላእክት ቅዱስ ገብርኤልም እኔም ንጉሥም አምላክም አይደለውም አለ። የንጉሶች ንጉሥ የጌቶች ጌታ የሚሆን የእውነተኛው አምላክ ባሪያ አገልጋይ ነኝ እንጂ ሰማይና ምድርን የፈጠረ እርሱ ነው። የሰውን ሁሉ ነፍሶች በመሃል እጁ የያዘ በእርሱ ነው። የእኔ ስሜ ከአለቆች ሁሉ አንዱ በሰራዊት ጌታ በእግዚአብሔር ፊት የምቀው ገብርኤል ነኝ አለ። ፍጥረቱን ሁሉ የሚገዛ የእርሱ የኃያሉ መልአክ ሁሉ እኔ ነኝ። ፍስሐና ሐሴት ሁሉ የምናገር ነኝ። ንጽሕት ድንግል የሴቶች ሁሉ ንግሥት ከምትሆን ከመቤታችን ወልደ እግዚአብሔር ሰው ከመሆኑ አስቀድሞ የሐዲስ ልደትን ሁሉ የምሥራችን የተናገርኩ እኔ ነኝ። ከልጇ ሁሉ ግዛት በታች ያሉ የምድር ነገሥታት ሁሉ በዓለሙ ሁሉ ያሉት ድሆችንም የሚያከብራቸው ትዕቢተኞችንም ሁሉ የሚያዋርዳቸው የወደደውን ሁሉ የሚያደርግ ያሰበውን ሁሉ የሚፈጽም ነው። እኔ አሁን እነግርሃለሁ። ይህንን ካላደረግ የትእዛዜን ቃል ሁሉ ሰምተህ ካልተቀበልክ አሁንም ሁሉ እግር እልሃለሁ። መልአክንም ሁሉ በማስፈራራትና በማስደንገጥ እንዲህ አድርጎ ሁሉ ተናገረ። ንጉሱም አለው፣ ተናገር ጌታዬ፣ እኔ የባሪያ ሁሉ ሰማሃለሁ፣ ትእዛዝንም እፈጽማለሁ። ለክብርህም ሁሉ ምስጋና ይገባሃል። ማለዳም ስትነሳ እንደ ታየውህና እንደ ተገለጽኩል እንደ ነገርኩ ለንግሥት ንገራት። ወደ ሀገሩም ሂድ፣ በዚያ ዘንድ ሁሉ ነግረሃት አውርን ሁሉ አሰናብተዋለው። የተጻፈውን የቤተ ክርስቲያንንም ሁሉ አደራ ለአውር ሁሉ ስጠው። እርሱም ሁሉ የፈለገውን በዚያ ቤተ ክርስቲያን ገንዘብ ግን የሕንፃውንና የጌጡን ሁሉ አትዘንጋ አስተውላለው። በነገርኩ መሰረት የሰራህ እንደሆነ እኔ በመንግስት ጠብቀሃለሁ። በዘመንህም ሁሉ የሚጠላህ ጠላት በተነሳብህ ጊዜ ቸላልልህም። ይህንን ሁሉ ከነገረው በኋላ ሊቀ መልአኩ ገብርኤል ከእርሱ ተሰወረ። በረከቱ አገልጋዩን ይጠብቅ ለዘላለም አሜን። ዳግመኛም ንግሥት ወዳለችበት ሂዶ ለንጉሡ የአውርን ነገር ሁሉ እንደነገረው ነገራት። ፀሐይ ከመውጣቱ አስቀድሞ ንጉሡ ንግሥቲቱን ሁሉ እንዲጠሯት ሁሉ መልእክተኞችን ላከ። በደረሰችም ጊዜ ያየውን ሁሉ ነገሯት። እርሷም ይህንኑ ሁሉ የመሰለ ነገር ነገረችው። እንዲህም አለችው፣ አውር በታናሽነት ወራት ሕፃን ሆኖ ሳለ በቤቴ ሁሉ ሳለው በክንፎቹ ሁሉ ጥላ ሲሸፍነው ክንፎቹንም ሁሉ በላዩ ላይ ሲዘረጋበት ዘወትር እያየው ነበረ፣ እኔም አላውቅም ነበር እንጂ። ልጄ ሆይ አሁንም አውርን ከዚህ ተቀመጥ አትበለው፣ ከተወደደበት ከወደደው ሀገር ሁሉ ይሂድ ተወው። ለቤተ ክርስቲያኑም ሥራ የሚፈቅደውን ሁሉ የሚሻውን ሁሉ ስጠው። ከዚህም በኋላ ንግሥት አውርን ሁሉ ልካ አስጠርታ የሚፈልገውን ሁሉ ገንዘብ ሰጠችው።
የቤተ ክርስቲያኑም ስራ የፈለገውን ወርቁንና ብሩንም ሙሉ ሰጠችው። በጭቃ የተሰራውንም እንዲያፈርስና ሕንፃውን በጡብ ድንጋይ እንዲያድሰው አዘዘችው። በዋንዛና በዝግባ በጥድም ሙሉ ምሰሶ እያቆመ እንዲሠራ አዘዘችው። ዳግመኛም የቤተ ክርስቲያኑን ሥራ ሁሉ በጨረስክ ጊዜ በውስጧ የስደተኞች ማኖሪያ ሁሉ እንዲኖር አደረገች። የእንግዳ መቀበያና የመነኮሳት መኖሪያ አዘጋጅተ እንግዳህን ሁሉ መግባቸው፣ በሰጠው ገንዘብ ምርዳቸው አለችው። ከዚህም በኋላ ተሰናብቷቸው ከእነርሱ ዘንድ ወደ ግብፅ ለመሄድ ተነሳ። አውርም ገና በመንገድ ሲሄድ ሳለ ኒቅሎን ከሚባል ቦታ እስኪደርስ ድረስ ሊቀ መላእክት ቅዱስ ገብርኤል ይመግበው ነበር። ወንድሞቹንም ሁሉ በፍቅርና በደስታ ተገናኛቸው። በእርሱ የደረሰበትን ሁሉ ነገራቸው። በሕይወትም ስላገኙትም ፈጽሞ ደስ አላቸው። ያን ጊዜም አውር ተነስቶ ቀድሞ የተሠራውን ሁሉ አፈረሰ። እዚያም የቤተ ክርስቲያኑን ሁሉ የሕንፃ አሰራር ንግሥት ሁሉ እንደነገረችው አንድ ጊዜ ሁለት ጊዜም በጡብ ድንጋይ ሁሉ አደረገ። የፌዮም ሰዎችም የአውርን መምጣቱን በሰሙ ጊዜ ለሊቀ መላእክት ገብርኤል ቤተ ክርስቲያኑን ሁሉ እጅ መንሻ መጡ። ለመስራትም ሁሉ በትጋት ሁሉ እየታዘዙ ደስ ብሏቸው ኖሩ። ሰይጣን ግን ቀናበት፣ የበጎ ሥራ ነገርም ጠላት ነውና፣ ስለዚህም ነገር በዚህ ወራት ዝም ማለት አልተቻለውም። ቅዱስ ገብርኤል ግን ይባርካቸው ነበር። በረከቱ አገልጋዩን ይጠብቅ ለዘላለም አሜን። የሊቀ መልአኩ የቅዱስ ገብርኤል ታምሪ ነው። በረከቱ አገልጋዩን ይጠብቅ ለዘላለም አሜን። አቅሮኒዮስ እና ሚነሐስ ዲሞስያን ከአንበሶች ጉድጓድ ሁሉ እንዳወጣቸው የሚናገር ክብር ገንዘቡ የሚሆን በጌታችን ሁሉ በእግዚአብሔር በኢየሱስ ክርስቶስ ስም ስላመኑ ንጉሥ ዲዮቅልጥያኖስ በአንበሶች ጉድጓድ በጣላቸው ጊዜ፣ በዚያን ጊዜ ሊቀ መልአክ ቅዱስ ገብርኤል ከሰማይ ወርዶ ከአንበሶች ጉድጓድ ሁሉ አወጣቸው። ከቀናች ካማረች ሃይማኖትም ሁሉ እንዳይወጡ አረጋጋቸው፣ አጽናናቸው። በሰማይ መንግሥትም የሰማዕትነትህን አክሊል ሁሉ እንደሚቀበሉ በዚያን ድረስ። ከዚህም በኋላ ነገራቸው፣ ተሰወራቸው። በታላቅ ክብርም ወደ ሰማይ ወጣ። ልመናው ከአገልጋዩ ጋር ይሁን ለዘላለም አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና እምረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች ከዚህ በመቀጠል በግንቦት 19 ቀን የሚነበበውን ስንክሳር እናደርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ግንቦት 19 በዚች ቀን ከአባ መቃርስ ገዳም ቅዱስ አባት ቀሲስ ይስሐቅ አረፈ። ይህም ቅዱስ አባት ከምስር ከታናናሾች ቦታ ከአንዲቱ ቦታ ነው። ወላጆቹም ድሆች ሲሆኑ ነገር ግን በበጎ ሥራ ባለጸጎች ናቸው። አረጋውያን መነኮሳት የእጅ ሥራቸውን ሊሸጡ ወደ ምስር በሄዱ ጊዜ ተከትሏቸው ወደ አስቄጥስ ገዳም መጥቶ ሲያገለግላቸው ኖረ።
በቀንበራቸውም ሁሉ ተጠምዶ ታላቅ ተጋድሎን ሁሉ ተጋደለ። በዘመኑም ሁሉ ከቶ ምንም ጥሪት አላደረገም። ዳባቶቻችን ሁለት ልብሶችን ለምን አልገዛህም ሲሉትም እኔ እስካሁን ድረስ ዛሬ ህዝብ ነኝ ባለምም ሳለው ሁለት ልብስ የለኝም ነበር ብሎ ለነርሱ ይመልስላቸዋል። ሁለተኛም አባቶቻችንም እኮ ሰሊንና ማቅ ይለብሳሉ ለኛም ሁሉ አንድ ልብስ ይገባናል ይህ አይበቃንም ማላቸው ሁለት ጊዜያን ጊዜ ሁልጊዜ የሚያለቅስ ሆነ ለምን ሁሉ ታለቅሳለህ ብለው በጠየቁ ጊዜ ወላጆቹ ሞተውብኝ ደሃ አደግ አድርገውኛልና ይላቸዋል። ከምግቡም የማጠስ ሁሉ አመድ ሁሉ ጨምሮ እየበላ ብዙ ዘመናትን ሁሉ ኖረ። የማይጠንት አመድም ሁሉ ጨምሮ ይመገባል። ከዚህም በኋላ ጭንቅ በሆነ ደዌ ሁሉ ተይዞ በታመመ ጊዜ ከወንድሞቹ አንዱ ምግብ ሁሉ ሰርቶ አመጣለት። እርሱም ከቶ አልቀመሰም። ያም ወንድም ምን ነው ይህ ጥሩ ምግብ ነውን? ለበሽታህም መድኃኒትነት አለውና ብላ ብሎ ለመነው። እርሱም ወንድሜ እኔ ሁሉ መነኝ እኔ ከዚህ ደዌ ውስጥ ሁሉ 30 ዓመት ኖር ዘንድ እወዳለሁ ብሎ መለሰለት። በእድሜውም በሸመገለ ጊዜ ትሩፋቱና ጽድቁን በበዛ ጊዜ ቅስና ይሾሙት ዘንድ አረጋውያን ተሰብስበው ተማከሩ። እርሱም ከነርሱ ሁሉ ሸሽቶ ከተዘራ ማሳ ውስጥ ሁሉ ገብቶ ተሰወረ። እርሱንም እየፈለጉ ዞሩ፣ ነገር ግን አላገኙትም። ያችንም ማሳ አልፈው ከዳርዋ ተቀምጠው ጥቂት ሁሉ ሲያርፉ ከእርሳቸው ጋር ተቀመጡ። ጥቂትም ሲያርፉ ከእርሱ ጋር አህያ ነበርና ወደ ማሳውም ሩጦ ገብቶ ይህ አባት በተሸሸገበት ቦታ ሁሉ ቆመ። አህያውንም ሁሉ ሊያወጡትም በገቡ ጊዜ ያን አባት በዚያ አገኙት። ደግሞም እንዳይሸሽ ሁሉ ሊያስሩት ፈለጉ። አሁንም አውቄሃለሁ የእግዚአብሔር ፈቃድ እንደሆነ አላቸው። ከዚህም አብሯቸው ሂዶ ቅስና ተሾመ። ከዚህም በኋላ ተጋድሎውንና ለአረጋውያን መታዘዙን ጨመረ። ወጣቶችም ሁሉ በበጎ ሥራ ያስተምራቸው ነበረ። ሰምታችሁም የምትታዘዙ ሁኑ ከትሩፋት ሁሉ ይህ ይበልጣልና አላቸው። የሚያርፍበት ጊዜ ሲደርስም ከእርሱ በኋላ የሚሰሩትን እንዲያስተምራቸው በዚያም ገዳም ያሉ ጎልማሶች ሁሉ እነርሱን ጠየቁት። ያን ጊዜም እንዲህ አላቸው፣ በገዳም ውስጥ ጸንታችሁ እንድትኖሩ እኔ ሁሉ ስሰራ ስታዩ እንደነበረ እናንተም እንዲሁ በፈቃዳችሁ ስሩ። እኛ አባቶቻችን ባረፉ ጊዜ አዝነን አልቅሰን ሁሉ ነበር። እንደሚሰሩም ሁሉ በሰራን ጊዜ ከእርሱ ሁሉ በኋላ ተጽናንተን በገዳም ሁሉ የምንኖር ሆን። ይህንንም እያለ በፍቅር በሰላም በሕይወት ሁሉ አክሊልን ሁሉ አገኘ። ለእግዚአብሔር ምስጋና ይሁን፣ እኛንም በጻድቁ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ኃይለኛ ተጋዳይ ቅዱስ ኤስድሮስ በሰማዕትነት አረፈ። ይህም ቅዱስ ከእስክንድርያ ሀገር ከከበሩ ከቤተ መንግሥት ወገኖች ውስጥ ነው። አባቱም በብዙ ሰራዊት ላይ የተሾመ መኮንን ነው። ስሙም በደላኦን ነው። የእናቱም ስም ደግሞ ሶፊያ ነው። ሁለቱም ከክርስቲያን ወገን ናቸው። ይህንንም ቅዱስ በወለዱት ጊዜ ኤስድሮስ ብለው ሰየሙት። ከብዙ ወራትም በኋላ ከሃዲ ንጉሥ ሁሉ ዲዮቅልጥያኖስ የሚያደርገውን ሁሉ የኃጢአት የበደል ብዛት ባየ ጊዜ እርሱ ከመንግሥቱና ታላላቆች ውስጥ ሁሉ ስለሆኑ ምስፍንናውም ሁሉ ትቶ ከሚስቱና ከልጆቹ ጋር ሁሉ ገለል አለ። ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስም መጻተኞች ሁሉ በዚያ በመሆን ከእርሱ አላውያን ንጉሥ ፊት ሁሉ ሸሽተው ሳሙኤል ከሚባል ሰው ዘንድ ተሰባስበው በገዳም ተቀመጡ። ከዚህም በኋላ ለጣዖት ሁሉ እንዳይሰግዱ ከንጉሡ ሁሉ ሸሽተው ስለተሰወሩ ካዲያን ሁሉ መጥተው ለንጉሡ ዘንድ ሁሉ ነገር ሰሩባቸው። ወዲያውኑም 500 ጭፍሮች ልኮ ከፊቱ ሁሉ አስቀረባቸው። ከእነርሱም ዘንድ በመገለላቸው ንጉሡ ሁሉ ጠየቃቸው። እነርሱም እንዲህ አሉት፣ የክብር ባለቤት ክርስቶስን በተውከው ጊዜ ተውሁ፣ ታላቅ ሁሉ ስንፍናን ሁሉ አደርግሃልና
ይህንን በሰማ ጊዜ ተቆጥቶ የበደላኦንን አንገት ሁሉ ይቆርጠው ዘንድ አዘዘ። የሰማዕትነትን አክሊልም ሁሉ አገኘ። ቅዱስ ኤስድሮስን ግን ይመክረው ጀመረ፣ እንዲህም ብሎ አሰረው። ያን ጊዜ 12 ዓመቱ ነበር። ከጥቂት ቀንም በኋላ በአንገቱ የብረት ዛቻርና ገመድ ሁሉ አስገብተው ከንጉሡ ፊት ሁሉ አቀረቡት። ንጉሡም አልፈራህም ብሎ መለሰለት። ልብስ ለመልበስም ሁሉ አልሞከረም ብሎ ጠየቀው። እርሱም እኔ የቀናች ሃይማኖቴን ትቼ ወደ ስህተት አልመለስም አለው። ያን ጊዜ አራቁተው ከምሰሶ ላይ ሁሉ ሰቅለው ደሙን እንደ ውሃ ሁሉ እስኪወርድ ድረስ እንዲጨምሩ ንጉሡ ሁሉ አዘዘ። እናቱ ሶፊያም ከደሙ ሁሉ ወስዳ በንጉሡ ፊት ሁሉ ረጨችው፣ እንዲህም አለችው፦ ከሰው ሁሉ አንተ የተረገምክ ነህ። እንዲሁም እህቱ አፎሚያም ሁሉ ድንጋዮቹን ሁሉ አንስታ ንጉሡንና መኳንንቶቹ እነርሱ ወዳሉበት ወረወረችባቸው። ንጉሡም ተቆጣና ከወገባቸውም መካከል እንዲቆርጧቸው አዘዘ። ቆረጧቸው፣ ምስክርነታቸውን ፈጽመው አክሊልን ሁሉ አገኙ። ቅዱስ ኤስድሮስም ተሰቅሎ ሳለ በእናቱና በእህቱ ላይ የሆነውን ሁሉ ይመለከት ነበር። በወገቡም ላይ የእሳት ፍም ደፉበት። ደግሞም ሆዱንም ሁሉ ሰንጥቀው አንጀቱን አወጡት፣ በተራራ ላይም ጣሉት። የሰማይ ወፎችና የዱር አራዊትም ሁሉ አልቀረቡትም። መድኃኒታችንም ከሞት አስነስቶ እንደ ቀድሞ ሕያው አደረገው። ከዚያም ሂዶ በንጉሡ ፊት ሁሉ ቆመ። ንጉሡም ከብረት አልጋ ላይ አውጥተው ከበታች እሳት ሁሉ እንዲያነዱ አዘዘ። ሁለተኛም በብረት ላይ ሁሉ አስተኝተው አንጀቱ እስኪታጥፍ ድረስ በዚያ ፈጩት። ከዚህም መድኃኒታችን ሁሉ አስነሳው። ደግሞም ሁለተኛም ከ800 ነፍስ ጋር ሁሉ ሰቀሉት። ያን ጊዜ መድኃኒታችን አድኖ አስነሳው። ንጉሡም አይቶ በበሬ ቅርጽ ሁሉ በተሠራ ብረት ውስጥ ሁሉ አስረው በላዩም ሁሉ ድኝና ጅፍን ሁሉ ጨምረው ከታች እሳት እንዲያነዱ አዘዘ። ከጥቂት ቀንም በኋላ ራሱ እንዲቆርጡ ታዞ ቆረጡት። ያን ጊዜ ጌታችን ከሞት አስነሳው። እነሆ ሲያስነሳው ሦስተኛው ነውና። ደግሞ ከዚህ በኋላ እጅግ ከባድ የሆነ ድንጋይ ሁሉ በአንገቱ አስረው ወደ ባሕር ውስጥ ሁሉ ጣሉት። ወዲያውኑም የመላእክት አለቃ ቅዱስ ሚካኤል አውጥቶ ከንጉሡ ፊት ሁሉ አደረሰው። ንጉሡም በከተማ ሁሉ መካከል እንዲሰቅሉት ሁሉ አዘዘ። እንዲሁም ተሰቅሎ ሞተ። የክብር ባለቤት ጌታችን ሁሉ አስነሳው። ይህም ሲያስነሳው ለአራተኛ ጊዜ ነውና። ከዚህም በኋላ ለአንበሶችም ሁሉ ጣሉት። እግዚአብሔርም ነቢይ ዳንኤል እንዳዳነው እርሱንም አዳነው። ከዚህም በኋላ በጥቂት ቆራርጠው ሁሉ እንዲከፋፍሉትና ከንቅብ ውስጥ ሁሉ ሰብስበው ወደ ባሕር እንዲጥሉ ታዘዘ። አሽከሮቹም እንዲሁ አደረጉ። ያን ጊዜ የክብር ባለቤት ጌታችን ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር መጥቶ በባሕር ዳር ሁሉ ቆመ። ከዚያም ሁሉ አውጥቶ አስነሳው። ያለምንም ጉዳትም ይህ ከሞት ያስነሳው በዚያን ጊዜ ሲያስነሳው ለአምስተኛም ጊዜ ነው። ንጉሡም ባፈረና በሚያደርገው ሁሉ በተሳነው ጊዜ ከወገኖቹ ጋር ሁሉ ተማክሮ በዚያ ያሰቃዩት ዘንድ እጁንና እግሩንም ሁሉ አስሮ ወደ ሰሎንቄያ ሀገር ሁሉ ላከው። የሰሎንቄያም አገረ ገዥ አስቀድሞ ስለሚያውቀው ከቅዱስ ኤስድሮስ ጋር ቸርነትን ርኅራኄ ሁሉ አደረገለት። ንጉሡም ሰምቶ ተቆጣ። ያንንም መኮንን እንዲያመጡ ታዘዘ። ቅዱስ ኤስድሮስን ወደ እርሱ መልሶ በእስር ቤት ሁሉ በረሃብና በጽም አኖረው። ቅዱሱ ከእስራት ሁሉ መጠን ታላላቅ ድንቅ ታምራትን ያደርግ ነበር። በሽተኞቹንም ሁሉ አዳናቸው። በግንቦት 19 ቀንም በስድስት ሰዓት ከከተማ ውጭ ሁሉ እንዲሰቅሉት ንጉሡ አዘዘ። አየርም ሁሉ መላእክት ሁሉ ተመላች። የክብር ባለቤት ጌታችን ኢየሱስ ክርስቶስ ብዙዎችን ቃል ኪዳኖች ሁሉ ከእርሱ ጋር አደረገ። ያን ጊዜ ነፍሱን አሳለፈ። በማይጠፋ መንግሥተ ሰማያት የሰማዕትነትን አክሊል ተቀበለ። በተጋድሎ የኖረባቸውም 12 ዓመቶች ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ከቅዱስ ኤስድሮስ ጋር 805
700 ሰዎች በሰማይትነት ሞቱ በረከታቸውም ትድረስ ለዘላለም አሜን። በዚችም ምለት የዓለም ብርሃን የሆነ አባ ዮሴፍ አረፈ። ይህም ቅዱስን ያዩና የሰሙ ሁሉ እስኪያደንቁ ድረስ በአባቱ ቤት ሁሉ ሳለ የዚህ ዓለም ጥበብን ሁሉ ተማረ፣ የቤተ ክርስቲያንን መጻሕፍት ሁሉ ተረጎመ። ከዚህም በኋላ ድቁና ሾሙት። የነፍሱንም ድህነት እግዚአብሔር በወደደ ጊዜ ብርሃናዊው መልአክ ቅዱስ ሚካኤል ላከለትና ዮሴፍ ሆይ ይህን ኃላፊውን ዓለም ተወደዋልህን? አጸያፊ አይደለም በውስጥ ያለውን ሁሉ አለው እንጂ። ከዚያም ጊዜ ጀምሮ እርሱ የመረጠውን መንገድ ሁሉ ይመራው ዘንድ እግዚአብሔርን እየለመነ ጾምና ጸሎትን ጀመረ። ከወለቃ አውራጃም ስሙ አባ ዘካርያስ የሚባል ነበረ። እርሱም ለዮሴፍ ዘመዱ የሆነ በጭልታም ሁሉ ዮሴፍን ወስዶ የምንኩስና ልብስ አለበሰው፣ ወደ ትግራይ ምድር ወሰደው። በዚያም ተግባር ሁሉ እደ ለምንኩስና ሁሉ ስራ የሚሆን ጽፈትን ሁሉ ስፌትንም ሁሉ ተማረ። ከዚህም በኋላ ወደ በረሃ ሁሉ ዱር ገብተው የእንጨት ፍሬ ሁሉ እየበሉ ከዝኖኖች ሁሉ አንበሶችና ከዘንዶችም ሁሉ እየተፈተኑ በየአይነቱ የሆነ ተጋድሎውን ሁሉ በመድከም በዚያ ኑረዋል። በጽድቃቸውም ኃይል ብዙ ታምራትን ሁሉ አደረጉ። አባ ናትናኤልም የጋለ ምንቸት ሁሉ በመሃል እጅ ሁሉ ይዞ በመነኮሳት ፊት ሁሉ ዞረ። አባ ዮሴፍም የሚያስቡትን ሁሉ ማሰሮ ሁሉ በሰበረ ጊዜ ወደ ሳይረስ ሁሉ አግኝቶ እንደ ቀድሞ ሁሉ አደረገው። ገብረሄርም ሕዝባዊው ሲሆን በሞተ ጊዜ ሊያጠምቁ ሲሉ ጌታችን ኢየሱስ ክርስቶስ ኤጲስቆጶስነት ሹሞኛልና እኔ በእጅ አጠምቃችኋለሁ አላቸው። እሊህም ቅዱሳን የትሩፋታቸውና የጽርቃቸው ያማረ ሥራቸውን ሁሉ አዩ። ከዚህም በኋላ አባ ዮሐንስን ወደ ጳጳስነት ወሰዱትና ቅስናን ሁሉ ሾሙት። አባ ዘካርያስን ባረፈ ጊዜ አባ ዮሴፍ ወደ ሌላ ገዳም ሂዶ ሳይቀመጥ ቁሞ 40 መዓልት 40 ሌሊት ሁሉ ጾመ። ከድካሙም ጽናት በወደቀ ጊዜ ቅዱስ ሚካኤል መጥቶ አስነሳው። ሁለተኛም ከገድል ሁሉ አርፎ እጁን ሁሉ ዘርግቶ ሳይሰበስብ 40 ቀን 40 ሌሊት ሁሉ ቆመ። ሰይጣንም መጥተው ወደ ቆላው ሁሉ ወረወረው። የመላእክት አለቃ ሚካኤል ተቀብሎ ወደ መቋሚያው ሁሉ መለሰው። ደግሞም ከደንጊያ የዋሻዎች ውስጥ ሁሉ ገብቶ 40 ቀን 40 ሌሊት ያለመብልና ያለመጠጥ ኖረ። ሰይጣናትም ወደ እርሱ እየመጡ በየራሳቸው ምትሃት በማሳየት ያስፈሩት ነበር። መላእክትም ያበረቱትና ያጸኑታል። ናላው ሁሉ በአፍንጫው እስኪፈስ ድረስ በእልፍ ሁሉ እልፍ ስግደት ሁሉ ሰገደ። ከዚያም የትግራይን አውራጃዎች ሁሉ ዞረ። ወደ ሰሜን ምድርም ሁሉ ተሻግሮ ከያሬድ መቃብር ሁሉ ገባ። በደጃፍም ላይ ተቀርጾ አግኝቶ አንቀጸ ብርሃንን ሁሉ ተማረ። ሲመለስም ሽፍቶች አግኝተው በድንጋይ ወገሩት፣ በበትርም ሁሉ ደበደቡት፣ በጦርም ሁሉ ወግተው ጥለውት ሄዱ። አምላክን የወለደች እመቤታችን ቅድስት ድንግል ማርያም ወደ እርሱ መጥታ ዳነችው። አንዲትም ቀን የሴት ሁሉ የነበረች በድን አግኝቶ በላይዋ ላይ ባማተበ ጊዜ እርሷ ተነሳች። ወደ ኢየሩሳሌምም ሶስት ጊዜ ሄዶ ከከበሩ ቦታዎች ተባርኳል። ወደ አባቶቻችን ሐዋርያት መቃብርም እስከ ሀገረ ባርቶስና ህንደኬ ድረስ ሁሉ ደርሷል። ውሃውንም ሁሉ ከተመላበት ወንዝ በሚደርስ ጊዜ በላዩ ላይ አማትቦ እንደ የብስ ሁሉ በእግሩ እየረገጠ ይሻገራል። አንበሶችንና ነብሮችን ሁሉ እነርሱ ይከተሉታል። ምግብን ባጡ ጊዜ ደንጋዮችን ባርኮ ስጋ አድርጎ ይሰጣቸዋል። ከዚህም በኋላ ወደ አባታችን ተክለ ሃይማኖት ገዳም ሂዶ ደብረ ሊባኖስ ሁሉ ገባ። ከአባ ተወልደ መድህን እጅም አስኬማ ተቀበለ። አባ ተወልደ መድህን ሁሉ ሊፈትነው ወዶ ሰባት የጽድ ሁሉ ቅርንጫፎችን ሰብሮ ተከለው ብሎ ሰጠው። ተከላቸው። ወዲያውኑም ሁሉ በቅለው አደጉ። እኒህም እስከ ዛሬ ይደርሳሉ። ብዙዎችም ወደ እርሱ መጥተው በእርሱ እጅ ሁሉ መነኮሱ። በእግዚአብሔር አብና አምላክን በወለደች
በመቤታችን በድንግል ማርያም ስም ባነጻቸው ቤተ ክርስቲያናት ባንድነት ኖሩ። ባንዲት ምለት መቤታችን ቅድስት ድንግል ማርያም ጣንን ሰጠችውና ከ24ቱ ካህናተ ሰማያት ጋር ያሸናፊ እግዚአብሔርን መንበሩን ሁሉ አጠነ። ብዙ ጊዜም ሐዋርያት ወደ እርሱ እየመጡ ይባርኩታል። ባንዲት ምለት ነብር ከእናቱ ሁሉ ሕፃን ነጥቆ ወሰደ። በአባ ዮሴፍም ስም ማጸነች። በዚያን ጊዜ በሶስተኛው ቀን መለሰላት። ለልጆቹም ገንዘብ ሆነ። የእንስሳቱም ጥሪት ሁሉ አደረጉ። ሥጋውን እንዳይበሉ የወይን ጠጅንም ሁሉ እንዳይጠጡ ትሕትናን ቅንነትን ሁሉ እንዲማሩ ከንቱ ነገርን በልቧ ሁሉ እንዳይናገሩ በቤተ ክርስቲያን ውስጥ ሁሉ እንዳይስቁ ይህን ሁሉ የመሳሰለውን ሥራ ትሠራላቸው። ከዚህም በኋላ ሩጫውን በፈጸመ ጊዜ በሰላም በፍቅር ደብረ ታቦር ብሎ በሰየማት ቤተ ክርስቲያን ተቀበረ። ከእርሱም ቁጥር የሌላቸው ድንቅ ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለም አሜን። በዚችም ዕለት የከበረ አባ አብየ እግዚ መታሰቢያው ነው። በረከቱም ከእኛ ጋር ትኖር ለዘላለም አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለም አሜን።